ኡምራ ማድረግም ይፈልጋል? እስኪ ዛሬ ኡምራ እንወሰዳችሁ። ከህዳር 18 እስከ 28 ድረስ 10ቱን ቀናቶች ከኡስታዝ ኢብራሂም ሙሳ ጋር በመሆን ልዩ የኡምራ ፓኬጅ ተዘጋጅቷል። በኡምራ ጊዜ የሚደረጉ ዱዓዎች፣ ዚክሮች ምንም እንዳያሳስቧችሁ፣ ሁሉንም በአማረ መልኩ መተግበር እንድትችሉ ኡስታዝ ኢብራሂም ሙሳ ይህንን ያመቻቻሉ። ከእናንተ የሚጠበቀው አሁኑኑ በ0910523536 እንዲሁም በ0969137906 በመደወል ቦታ ማስያዝ ብቻ ነው። ነገር ግን አንድ ሚስጥር ልንገራችሁ፣ ከልጅ መዋዝን የምታኑ ካላችሁ ልዩ እንክብካቤ የምታገኝ ይሆናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አማ ተሽታቁነ ኢላ ዚያረቲ ቤትላሂ ዐዘ ወጀል፣ የአላህን ሱብሓነሁ ወተዓላን ቤት ለመዘየር አልናፈቃችሁምን? ይሄ አላጓጓችሁምን? እንግዲህ የአላህ ሱብሓነሁ ወተዓላን ቤት በመዘየር የሚገኙ ዑምራ በማድረግ የሚገኙ እጅግ በጣም የተለያዩ ጥቅሞች አሉ። ዱንያዊ ጥቅሞች፣ አኺራዊ ጥቅሞች። ይህንን ታዲያ ሙስሊሙ በእያንዳንዱ ሙስሊም ልቦና ውስጥ ያለውን ይህንን ናፍቆትና ይህንን ልዩ የሆነን ጉጉት ትንሽ በረድ የሚያደርግ የዑምራ ፓኬጅ ይዘንላችሁ ቀርበናል። ማለት እንግዲህ ከኡስታዝ ኢብራሂም ሙሳ ጋር አብረን የምንሄደው የልዩ የሆነ የዑምራ ፓኬጅ ነው እና ስለ ፓኬጁ የተወሰኑ ማብራሪያ ሊሰጡን ኡስታዝ ኢብራሂም ሙሳ ከጎኔ አሉ። እስቲ ኡስታዝ ኢብራሂም ሙሳ ስለ ፓኬጁ አጠር ያሉ ገለጻዎች እንዲያደርጉልን። አልሐምዱሊላህ ወከፋ ሰላሙን ዓላ ዒባዲ ለዚነ ወስጠፋ ባዕድ። ተከበራችሁ ተከታታዮቻችን፣ እንግዲህ እንደተባለው የዑምራ ፓኬጁ ብዙ ነገሮች ያካትታል። አንደኛው በጣም ልዩ የሚያደርገው ይህንን ዑምራ ያው ከሐረም ቅርብ መሆኑ ሆቴሉ ማለት ነው፣ በጣም ቅርብ ነው እና በየ ማለት ነው ዑምራም ከተደረገ በኋላ ያው የሚገኘው መቶ ሺህ እዛው ቁጭ ብሎ ማለት ነው 1000 ሜትር አካባቢ ላይ ነው ርቀቱ፣ ተቅሪበን 1 ኪሎ ሜትር ማለት ነው። እና አይርቅም፣ ለዒባዳ ምቹ ቦታ ነው። 7 ቀን እዛ ቆይቶ ይደረጋል። እንደዚሁም ደግሞ ፊ መዲነቲ እነቢ ሳፊ መዲነት እነበውያ መስጂድ እነበዊ ደግሞ እንደዚሁ 3 ቀን በጥቅሉ 10 ቀን ማለት ነው። እዛም እንደዚሁ ቅርብ ቦታ ላይ እንደተያዘ ለማወቅ ችለናል። ዒባዳውን እንሻላህ በማቀላጠፍ በጥሩ ሁኔታ ለማድረግ ታስቧል። እንግዲህ አላህ እኛንም እነሱንም አላህ እኽላሱን ይወፍቃቸው ማለት ነው። ኡስታዝ እንግዲህ የዑምራውን አሁን ዑምራውን እውቀት የሌላቸው ዑምራ እንዴት እንደሚደረግ የማያውቁ ሰዎች አሉና እንዴት ነው ትምህርት ሲኖራል? እርግጥ ነው በዚህም ላይ እንሻላህ የዑምራ አደራረግ እንዴት እንደሚያደርጉ ከሀ እስከ ፐ ማለት ነው እንሻላህ ትምህርት የሚሰጣቸው ወይም ስልጠና የሚሰጣቸው ነው የሚሆነው። ምናልባት አንዳንዴ ሰዎች በግምት ዑምራ አድርገው ዑምራውንም የሚያበላሽም ነገር ሁሉ ፈጽሞ ሊመጡ ይችላሉ። አንዳንዴ ማህዙራት የሆኑ ነገሮችንም ሁሉ ማህዙራት ኢሕራም ላይ የሚከለከሉ ነገሮችን ሁሉ ሊዳፈሩ ይችላሉ። እነዛን ሁሉ በደንብ ማነቃቂያና ትምህርት የሚሰጥበት ሁኔታ ይኖራል ማለት ነው። ከዚህ ባሻገር ደግሞ እንደዚሁ ያው በዛው አጋጣሚ የሚታዩ አንዳንድ ዑምራውና ዑምራው ካለቀ በኋላ ማለት ነው አንዳንድ ቦታዎች እንደዚሁ የምንጎበኝበት ሁኔታ ይኖራል ማለት ነው። በዚህም የሚያገኙት ትምህርት ይኖራል። አፈለም የሲሩ ፊል አርድ ናም፣ በዚህ አይነት ሁኔታ እንግዲህ የሚገሰጹበትና ሁላችን የምንመከርበት ፕሮግራም ነው የሚሆነው። በተጨማሪ ደግሞ ከዚህ ባሻገር ደግሞ ከመዲና ከመካ እስከ መዲና በሚደረግ ጉዞ ማለት ነው ረዥም ነው፣ ተቅሪበን ወደ 500 ኪሎ ሜትር ይመስለኛል ተቅሪበን። በዚህ ሰዓት ላይ ደግሞ እንደዚሁ ዝም ብሎ እያንቀላፉ ምናምን አይደለም የሚኬደው፣ በአብዛኛው ረዥም ሰዓት ስለሚኖር በዛም ቦታ ላይ የተለያዩ መውዒዛዎች፣ ዳዕዋዎች፣ ማነቃቂያዎች ከሰውን የሚመጥኑ ዋዕዞች ይኖራሉ ተብሎ ይጠበቃል ማለት ነው። ስለዚህ በዚህ ዑምራ ቢመጡ እጅግ በጣም ተጠቃሚ አትራፊ፣ ኢኽላሱ ካለ እንሻላ አላህ ዘንድ ደግሞ መቅቡል የሆነ ዑምራ አድርጎ የማይረሳ ዑምራ አድርገው ይመለሳሉ ብለን እናስባለን። ከዑምራው በተጨማሪ አሁን ዑምራው ትንሽ ጊዜ ነው የሚወስደውና ከዛስ በኋላ እንግዲህ ዑምራው ካለቀ በኋላ እነዚህ ያልናቸው ነገሮች ካለቁ በኋላ ደግሞ ያው ሰው እንደመሆናቸው መጠን አላህ በፈቀደው ደግሞ ዘና ፈታ ማለት አላረን እንደው ዘና ፈታ ማለት ባህር ላይ ደግሞ መንሸራሸር ምናምን አይነት ነገሮችም ተዘጋጅቷል ተብሏል። እንግዲህ ወፈቀላሁል ጀሚዕ። ለዚህ በዚህ ዑምራ ላይ ለመሳተፍና ለመገኘት የምትፈልጉ ሰዎች ያው ከስር ባለው ስልክ እንድትደውሉ እናሳስባለን። ወሰላሙ አለይኩም።